ሰላም ጤና ይስጥልኝ ውድ የኢትዮአሜሪካ ሚዲያን ተከታታዮቻችን። የቀረበ ቢክስ ሐሳብን በነጻነት የመግለጽ መብትን የሚጋፋ ነው። መስከረም አበራ የአዲስ አበባ ከተማ አስተዳደር ለአምስት የኪነ ጥበብ ባለሙያዎች የመኖሪያ ቤት ማበርከቱ ተሰማ። የፌደራል ከፍተኛ ፍርድ ቤት በእናቶ ያሬድ ዘሪሁን ላይ የቅጣት ውሳኔ አሳለፈ። የአውሮፓ ህብረት በሩሲያ ላይ የጣለው ማዕቀብ ሩሲያንን መልሶ ጠቃሚ አድርጓታል ተባለ። ጆባይደን ለኢትዮጵያ ጫጫው አምባሳደር ማን ናቸው? የሚሉ መረጃዎችን ይዘናል። አብራችሁን ቆዩ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የደወል ምልክቱን ይጫኑ። ላይክ፣ ሼር፣ ኮሜንት በማድረግም ቤተሰብ ይሁኑ። አሁን ወደ መረጃውን እናልፋለን። በመጀመሪያም የቀረበ ቢክስ ሐሳብን በነጻነት የመግለጽ መብትን የሚጋፋ ነው። መስከረም አበራ ከሶስት ሳምንታት በፊት በፖሊስ ቁጥጥር ስር ውላ በዋስ የተለቀቀችው የኢትዮ ንቃት የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ የቀረበባት ክስ ሐሳብን በነጻነት የመግለጽ መብትን የሚጋፋ ነው አለች። ለሁለተኛ ጊዜ ታህሳስ 4/2015 ዓ.ም በፖሊስ ተይዛ በእስር ላይ የቆየችው መስከረም አበራ የኮምፒውተር ወንጀል አዋጅ ቁጥር 958/2008 ዓ.ም አንቀጽ 14ን በመተላለፍ በአቃቢ ሕግ ክስ እንደተመሰረተባት ከጠበቆቿ መካከል አንድ የሆኑት ሰለሞን ገዛኸኝ ለቢቢሲ ተናግረዋል። ባለፈው ዓመት በተመሳሳይ ሁኔታ በጸጥታ ኃይሎች በቁጥጥር ስር የዋለችው መስከረም ያሁኑ እስር ያልጠበቀችውና ዱብዳ እንደሆነባት ለቢቢሲ ተናግራለች። መስከረም ክሱ በመጀመሪያ ላይ ከሽብር ጋር የተያዘ እንደነበር ቀጥሎ ደግሞ ከኮምፒውተር ጋር የተያዘ ወንጀል መሆኑን እንደተነገራት ገልጻ ከሁሉ በላይ ደግሞ ጽሑፉን በድምጽ ያቀረበው ግለሰብ ከሷ ጋር መከሰሱን መስማቷ የበለጠ ግራ እንዳጋባት ገልጻለች። ጠበቃዋ አቶ ሰለሞን ለቢቢሲ በዝርዝር እንዳስረዱት አቃቤ ሕግ ባቀረበው ክስ ላይ መስከረም በስሯ በሕዝብ ደህንነት ላይ ወንጀል ለመፈጸም በማሰብ ጥላቻን፣ አመጽን፣ ሁከትንና ግጭትን በማሰብ እንደዚሁም የመከላከያ ሰራዊትን በብሔር ለመከፋፈልና አገር ለማፍረስ ማሰብ የሚል እንደሆነ አመላክቷል። በሌላ ዜና የአዲስ አበባ ከተማ አስተዳደር ለአምስት የኪነ ጥበብ ባለሙያዎች የመኖሪያ ቤት ማበርከቱ ተሰማ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ለአምስት የኪነ ጥበብ ባለሙያዎች በከተማ አስተዳደሩና ባለ ሀብቶችን በማስተባበር የተገነባ የመኖሪያ ቤት እንዳበረከቱ ኤፍቢሲ ዘግቧል። ለኪነ ጥበብ ባለሙያዎቹ የተበረከተው ካሳንጂስ የሊቢ ፋና ትምህርት ቤት አካባቢ ከተገነባ መኖሪያ ቤት መሆኑ ተገልጿል። ቤት የተበረከተላቸው ሰዎች ደግሞ የዜማና ገጥም ደራሲው ይልማ ገብረአብ፣ ድምጻዊ ጌታቸው ካሳ፣ ድምጻዊ አሸናፊ ከበደ፣ ሻምበል በላይነህና በቅርቡ ከዚህ ዓለም በሞት የተለየው የሬዲዮና ቴሌቪዥን ድራማ ደራሲው መስፍን ጌታቸው ወላጅነት ወይዘሮ ሎሚናት ገብረ መስቀል ናቸው። በሌላ ዜና የፌደራል ከፍተኛ ፍርድ ቤት በእናቶ ያሬድ ዘሪሁን ላይ የቅጣት ውሳኔ አሳለፈ። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአቶ ጌታቸው አሰፋ የክስ መዝገብ ስር ጉዳያቸው ሲታይ በነበሩ 9 ተከሳሾች ላይ ከ3 እስከ 5 ዓመት የሚደርስ የእስር ቅጣት ተወስኗል። ፍርድ ቤቱ የቀድሞ የብሔራዊ መረጃ ደህንነት አገልግሎት ምክትል ዋና ዳይሬክተር የነበሩት አቶ ያሬድ ዘሪሁንና በደህንነት ተቋሙ ውስጥ የሥራ ኃላፊ የነበሩት አቶ አማኑኤል ኪሮስ እያንዳንዳቸው በአምስት ዓመት ከአራት ወር የእስር ቅጣት ወስኖባቸዋል። በዚህ የክስ መዝገብ ስር ሲከራከሩ በቆዩ ሌሎች 6 ተከሳሾች ላይም ከ3 እስከ 4 ዓመት የሚደርስ የእስር ቅጣት የወሰነባቸው ሲሆን ከነሱ መካከል 3ቱ የእስር ጊዜያቸውን በማጠናቀቃቸው እንዲፈቱ ወስኗል። የፌዴራል ከፍተኛ ፍርድ ቤት ታህሳስ 7/2015 ዓ.ም በተከሳሾቹ ላይ የጥፋተኝነት ውሳኔ በሰጠበት ጊዜ አቶ ማአሾ ኪዳንና አቶ ተሾመ ኃይሌ የተባሉ 2 ተከሳሾች ከ4 ዓመት ክርክር በኋላ በነጻ ተሰናብተዋል። ከፍርድ ቤት የቅጣት ውሳኔ የተላለፈባቸው ተከሳሾች ከተያዙት ከጥቅምት 30/2015 ዓ.ም ጀምሮ
ከአራት አመት በላይ ለሆነ ጊዜ ታስረው በመቆየታቸው አቶ ያደድ ዘሪውንን ጨምሮ ሁሉም ተከሳሾች በሁለት ቀናት ውስጥ በአመክሮ ከስር እንደሚለቀቁ ከጠብቆቻቸው አንዱ አቶ ክፍላይ ማሪ ለአሜሪካ ድምጽ ተናግረዋል። ተከሳሾቹ ቀደም ሲል በሙስና ወንጀል ተከሰው የነበሩ ሲሆን በኋላ ላይ ጉዳያቸው ከሰብአዊ መብት ጥሰት ጋር እንደሚያያዝ በመገለጹ የመንሻ ከሳቸው ተቀይሮ በወንጀል ህግ እንዲከላከሉና እንዲዳኙ መደረጉን የህግ አማካሪው አቶ ክፍላይ ጠቅሰዋል። በሌላ ዜና የአውሮፓ ህብረት በሩሲያ ላይ የጣለው ማዕቀብ ሩሲያንን መልሶ ጠቃሚ አድርጓታል ተባለ። የቀድሞው የቤልጅየም ጠቅላይ ሚኒስትር ጌይ ቬርሆፍስታድን ሩሲያ በተጣሉባት ማዕቀቦች ምክንያት የደረሰባት ጉዳት እንደሌለ ገልጸዋል። የአውሮፓ ህብረት በሩሲያ ላይ የጣላቸው ማዕቀቦች በሞስኮ ላይ ያደረሱት ጉዳት ከዜሮ በታች ነው ሲሉ አብራርተዋል። ማዕቀቡ ለሞስኮ ተጨማሪ ገቢንና ሽልማትን አስገኘላት እንጂ የጉዳት ነገር የለም ያሉት እኒህ ፖለቲከኛ ሩሲያ ለከፈተችብን ጦርነት የሰጠነው ምላሽ የገቢና ወጪ ንግዷን አስፍቶላታል ሲሉ ሐሳባቸውን ጨምረዋል። በመጨረሻም ጆባይደን ለኢትዮጵያ እጩዋቸው አምባሳደር ማን ናቸው? የአሜሪካው ፕሬዝዳንት ጆ ባይደን በጉዳይ አስፈጻሚ ደረጃ የሚገኘውን በኢትዮጵያ የአሜሪካ ኤምባሲን የሚመሩ ከፍተኛ ዲፕሎማትን በእጩነት ማቅረባቸው ጽህፈት ቤታቸው ገልጿል። ፕሬዝዳንት ባይደን አገራቸውን በመወከል በተለያዩ ሀገራት የሚያገለግሉ በርካታ ዲፕሎማቶችን በእጩነት ባቀረቡበት ዝርዝር ውስጥ በኢትዮጵያ አምባሳደር እንዲሆኑላቸው ሃርቪን ጆዜ ማሲንካን ማቀረባቸው ዋይት ሃውስ አስታውቋል። የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ ላይ አገራቸውን በተለያዩ ሀገራት ዓለም አቀፍና ቀጠናዊ ተቋማት ውስጥ በመወከል የባይደን አስተዳደር ቁልፍ አመራሮች ሆነው እንዲያገለግሉ ያጯቸው ግለሰቦች ይፋ አድርገዋል። በዚህ መሰረት በአሜሪካ የውጭ ጉዳይ መስሪያ ቤት ውስጥና በተለያዩ ሀገራት በዲፕሎማትነት ያገለገሉት ሃርቪን ጆዜ ማሲንካን የሀገራዊ ድርጅት መቀመጫ በሆነችው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የአሜሪካ አምባሳደር ሆነው እንዲሰሩ በእጩነት አቅርበዋቸዋል። ባለፈው አመት ጥር ወር ላይ አሜሪካ በአዲስ አበባ የነበራትን አምባሳደሯን በማንሳት ለኤምባሲዋ ጊዜያዊ ጉዳይ አስፈጻሚ መሰየሟን የአገሪቱ የውጭ ጉዳይ መስሪያ ቤት ማስታወቁ ይታወሳል።